ከቅርብ ጊዜ ወዲህ በአዲስ አበባ በተለያዩ አካባቢዎች የተደራጁ ወንጀሎች እየተስፋፉ መጥተዋል። በአብዛኞቹ ስፍራዎች ከፍራቻ የተነሳ ለኢቲቪ አስተያየታቸውን ለመስጠትም የተቆጠቡ እንዳሉም ተመልክተናል። እንዲህ አይነት ፍራቻ ያነገሱ በዝርፊያና በወንብድና የወንጀል ድርጊቶች የተሰማሩ ግለሰቦች ከሚገኙባቸው አካባቢዎች በሰላም ወጥቶ መግባት እንደማይቻል ማረጋግጠናል። ሰባተኛን መርካቶ አቶ ይሰራ ልዩ የሚያረጋው ነገር ቢሆን ማለትም እዚያ አካባቢ ብዙ ወንጀሎች ይሰራሉ፣ ብዙ ስርቆቶች ይሰራሉ። ዶላር ይመነዘራል፣ ሐዋላ ይሰራል። ማታም ወደ ቤት ስትገቢ ሀንግት ይያዣለሽ። እግርሽን መጥቶ አንደኛ ይመጣል፣ እሺ በል ያደርግሻል። እግርሽ ላይ ያለው ቴንሽን ጭንቅላሽ ቴንሽን እግርሽ ላይ ሲወርድ በዛ ሰዓት እሺ በል ብሎ ይሄኛው ሲረቅጥሽ ያኛው ከኋላሽ አለው እጅሽን ይዞ ስቦ ያወጣብሻል። ማህበረሰቡ ራሱ ይቸገራል። ለምሳሌ ህብረተሰባቸው ለማገልገል ቃል ገብተው ወጥተው በትክክለኛው መንገድ የማያገለግሉ ፖሊሶች ናቸው ያሉት እዚህ አካባቢ። ክትትሎቹን ብትይ ማለትም አንድ ነገር ተሰርቆ አንድ ስልክ ቆንጆ ስልኩን እነሱ ናቸው መልሶ የሚወስዱት። ለአብነት ይህን ጠቀስን እንጂ ቦሌ ክፍለ ከተማ ቴሌ መድኃኒዓለም አካባቢን ጨምሮ በአዲስ አበባ በርካታ አካባቢዎች ቀንና ሌሊት መሰል ወንጀሎች እንደሚፈጸሙ ያገኘናቸው አስተያየት ሰጪዎች ይናገራሉ። በአንጻሩ ደግሞ በየካ ክፍለ ከተማ ላምበረት አካባቢ ህብረተሰቡ ከፖሊስ ጋር በሚያደርገው የተቀናጀ እንቅስቃሴ አካባቢውን ከወንጀል ነጻ ማድረግ መቻሉን ባደረግነው ምልከታ ለማወቅ ችለናል። አሁን ያለንበት አካባቢ ትንሽ ወንጀል የማይታይበት ሁኔታ ነው ያለው። ምክንያቱም ሞጣ ሞርዶ በዚህ አካባቢ ስለሆነ ብዙ ነገሮች ነው ያለው። እኛም ደግሞ እንደ መንደር እንደ ሽማግሌ ሆነን የምናየውን ወንጀል ወጣቶችም የሆነ ነገር አልባሌ ነገር ሲሰሩስና እንመክራቸዋለን። እዚህ አካባቢ ላይ ያለው ሁሉም ያንዳንዱ ነዋሪ ህብረተሰብ የራሱ ጥበቃ አለው። ከኛ ጋር ሪሌሽን እያደረገ ጥቆማ እየተሰጠ የሚያዝበት ሁኔታዎች ናቸው። ነዋሪዎቹ በዚህም አካባቢያቸውን ሰላም የሰፈነበት ቀጠና ማድረግ መቻላቸውን ተናግረዋል። ፖሊሲ ኮሚኒቲ ጋራ ተቀናይቶ ስለሚሰሩ አጠቃላይ ደግሞ በዚህ ጥበቃዎች ይበዛሉ። የአካባቢ ጥበቃዎችም ስለሚበዙ ያለ ሁኔታ ብዙም ችግር የለብንም። ማህበረሰብ አቀፍ ፖሊስና የአካባቢ ቅጥር ጥበቃ በመደራጀት ወንጀሎች በየጊዜው እንዳይከሰቱ ሙሉ ሌሊት አሰሳ ይደረጋል። የአዲስ አበባ ፖሊስ ኮሚሽን የወንጀልና የትራፊክ ዘርፍ ምክትል ኮሚሽነር ዘላለም መንግስቴ እየተስፋፋ ካለው የወንጀል ድርጊት በመነሳት ህብረተሰቡን ያሳተፈ የመከላከል ስራ ላይ ትኩረት መሰጠቱን ተናግረዋል። በተደራጀ መንገድ የሰው ሀብትና ንብረት ላይ በመዝረፍ በንጥቂያ በወንብድና የተሰማሩ የውሃ አካላትን በቁጥጥር ስር የማዋል ስራ ባለፉት ሳምንታት ኦፕሬሽኖች አድርገን በሚዲያም ያቀረብነው አለ። አዲስ አበባ በአንዳንድ አካባቢዎች ሲሲቲቪ ካሜራዎች ነበሩም፣ እነዚህን የማስፋት በተለያዩ አካባቢዎች ላይ የማስፋት ሁለተኛ፣ ባለሀብቶች የሚገነቧቸው ህንፃዎች አሉ፣ እነዚህ የገበያ ማዕከላት፣ ሞሎች፣ እነዚህን በሙሉ በሲሲቲቪ ካሜራ እንዲሸፈኑ የማድረግ ስራ ከባለሀብቶቹ ጋር በቅርበት በአካባቢ ባሉ የፖሊስና የማህበረሰብ አቀፍ ጋር በጋራ የሚሰሩ ስራዎች አሉ። ከህብረተሰቡ ባሻገር አንዳንድ የፖሊስ አባላት በኃላፊነት ስሜት የመከላከል ስራ እያከናወነ አለመሆኑ ይነሳል። ኮሚሽኑ አልፎ አልፎ በአንዳንድ አባላት ላይ የሚታየውን ችግር ለመቅረፍ ግብጥዬ እየሰራሁ ነው ብሏል። የህብረተሰቡን ሰላምና ጸጥታ ደህንነት ለማስከበር የሚተጋ እንዳለ ሁሉ ጥቂት ስነ ምግባር የጎደላቸው ፖሊሶች ከሌባም ጋር ከሌሎች አካላት ጋር ጋቸው በሚመሳጠሩበት ሁኔታ ሊኖር ይችላል። በሰው ላብና እንባ ለማበልጸግ የሚሮጡ ፖሊሶች በየደረጃው ካሉ ህብረተሰቡን የሚያሳትፍ ቀጣይ ጉባኤዎች በየተለያየ ደረጃ ክፍለ ከተሞች እናካሄዳለን። በዚህ መሰረት የማውጣት እንችላል። በራሳችንም በውስጥ የማጥራት ስራዎች ጀምረናል። መጪውን አዲስ ዓመት ተከትሎ ሌብነት፣ ዝርፊያና ሌሎች ወንጀሎች እንዳይፈጸሙ ማህበረሰቡ ከፖሊስ ጎን በመሆን የተለመደውን የወንጀል መከላከል ስራ እንዲያጠናክርና የሚያጠራጥር እንቅስቃሴ ሲኖር ለፖሊስ ጥቆማ እንዲሰጥም ኮሚሽኑ ጥሪ አቅርቧል።